ሰላም ሰላም እንደምናላችሁ የትውልዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች እግዚአብሔር ሰው ነብይ ደረሰ ላቀው ነኝ እንደምናላችሁ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በጌታችን በኢየሱስ ክርስቶስም ሁላችሁንም ሰላም ሰላም ማለት ፈልጋለሁ እግዚአብሔር ይባርክ የእግዚአብሔር ቃል ሲናገር በሁለተኛ ነገስት ምዕራፍ 6 ቁጥር 1 ከነቢያትም ልጆች አንዱ የእግዚአብሔር ቤት ጠቦናልና ብሎ ሲናገር ታያለህ ክብር ለጌታ ይሁን መጥበብ ካለ መስፋት አለ እግዚአብሔር አምላክ ስሙ የተባረከ ይሁን እንግዲህ በዚህ በተቀቡ እግዚአብሔር ሰዎች ቤተክርስቲያን በእናት አጥቢያ ወይም በመጀመሪያዋ ፕላንት በተደረገችው ወይም በመጀመሪያዋ በተተከለችው በዚች አጥቢያ ላይ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ቤተክርስቲያናችን አገልግሎት ከጀመረችበት ጊዜ ጀምሮ እስካሁን ስንጠቀምበት የነበረው ይህ ቻፕል ሊሰፋ ነው እግዚአብሔር ይባረክ አቅሙን ልናሰፋው ከነበረው አቅም ሰፋ በማድረግ ወደ 4500 እስከ 5000 ሰዎች መያዝ የሚችል ቻፕል ያሰፋን ያለነው ይህ የእግዚአብሔር ሥራ የናንተም ፓርት ወይም የናንተም ድርሻ በዚህ የእግዚአብሔር መከር ላይ አስፈልጊ ነው ስለዚህ ለሁላችሁም ዘር የመዝራት ወይም ደግሞ የእግዚአብሔርን ሥራ ለመስራት አብሮ ለመቆም እድል እንዲኖርላችሁ ወይም እንዲሆንላችሁ እንደ እግዚአብሔር ቃል በዚህ አገልግሎት ላይ ዘሮቻችሁን እንድትዘሩ የእግዚአብሔርን ሥራ ከኛ ጋር እንድትዘሩ ጥሪ ለማድረግ ነው በውጭም በአገር ውስጥም ያላችሁ እግዚአብሔር ሥራ እንዲሰራ እንፈልጋለን እንኳን የእግዚአብሔር ቤት ሰፋ ቅዱሳን ይምጡ ይጠቀሙ የታመመ ይፈወስ የሳተ ይመለስ ተስፋ የቆረጠ በዚህ ይጽናና እንባ ይታበስ ብላችሁ ከእግዚአብሔር ጋር የወገዳችሁ ሁላችሁ እጆቻችሁን በዚህ አገልግሎት ላይ እንድትዘረጉ ወይም ደግሞ በምትችሉት አቅም ልባችሁ የሞላውን ለእግዚአብሔር ሥራ የሚሆነውን አንዳችሁ በሲሚንቶ ላይ አንዳችሁ በኮለኑ ላይ አንዳችሁ በቤዝመንቱ ሥራ ላይ አንዳችሁ ሜዛኒን አለ ከዚህ ላይ በሚሰራው ሥራ ላይ አንዳችሁ በሆነው ብቻ ልባችሁ ላይ በመጣው በማናቸውም የዚህ የቢልዲንግ ሥራ ወይም ደግሞ የዚህ ግንባታ ሥራ ላይ እንድትሳተፉና የእግዚአብሔርን ሥራ አብራችሁን እንድትሰሩ ጥሪ ለማድረግ ነው እግዚአብሔር አምላክ ይባረክ ማንኛውም ሰው ምናልባት በቀጥታ ወደ ቤተክርስቲያኒቱ አካውንት ይሄንን ለእግዚአብሔር ቤት መስሪያ የሚሆነው ነገር መልአክ የምትፈልጉ ሰዎች በጠቅላላ የኢትዮጵያ ንግድ ባንክ አለ ያዋሽ ባንክ አለ የብርሃን ባንክ አለ የአቢሲኒያ ባንክ አለ በሁሉም ባንኮች አካውንቱን በመጠቀም ዘሮቻችሁን መዝራት ትችላላችሁ ስዊፍት መጠቀም የምትችሉ መረጃዎችን ከዛ ላይ መውሰድ ትችላላችሁ አለም ደግሞ በስልክ ቁጥሮቻችን በቀጥታ በመደወል የእግዚአብሔርን ሥራ ከእግዚአብሔር ሰው ጋራ ሆኜ መስራት ፈልጋለሁ ካላችሁ ያስተናግዷችኋል እግዚአብሔር ይባርካችሁ አምናለሁ በፍጥነት የእግዚአብሔርን ሥራ ሰርተን ለእግዚአብሔር ክብር ከእግዚአብሔር ክብር ጋር ምን ካፈልበትን እድል እንደምንፈጥር ለሁላችሁም ቃል መግባት ፈልጋለሁ ይሄ ብቻ አይደለም በፊታችን በኢትዮጵያውያን አቆጣጠር ማለት ነው ነሐሴ 27 28 29 ትልቅ የሴሎ ፕሮፌቲክ ኮንፈረንስ አለ በዚህ ኮንፈረንስ ላይ ከውጭ ሀገር ከሀገር ውስጥ ከአራቱም የቤተ ክርስቲያናችን አጥቢያ ማለትም ከድሬዳዋ ከአዲስ አበባ እንዲሁም ደግሞ ከሻርጃ ያሉ ቅዱሳን ወደዚህ መጥተው አንድ ላይ ሆነን የሴሎን የፕሮፌቲካል ዲክሌሬሽን ታይም ወይም የ2015 የትንቢታዊ አዋጅ ፕሮግራማችንን ምናረግበት ጊዜ ነው በዛ ትልቅ በረከት ተዘጋጅቶላችኋል እየፈጠንን እየቸኮልን ያለ ነው ከነሐሴ በፊት ይሄንን ጠቅላላ ለማጠናቀቅ ነው ስለዚህ ሁላችሁም በዚያ አገልግሎት ላይ እንድትሳተፉ አደራ ማለት ፈልጋለሁ እግዚአብሔር ይባረክ የሚሰጥ ሰው በእግዚአብሔር ቅባት ላይ የሚዘራ ሰው ታላቅ ነገር ይሆንለታል ዘር የሚዘራው ስጦታ የሚደረገው በእግዚአብሔር መለኮታዊ ሥራ ወይም በእግዚአብሔር መለኮታዊ እርሻ ላይ እርሻው ደግሞ የቱም አይደለም ይሄ ነው ሰዎች የሚፈወሱበት ሰዎች የሚድኑበት የሚጽናኑበት እግዚአብሔር ታላላቅ ነገር የሚያረግበት ስለዚህ እዚህ ዘርቶ የሚከስር የለም እግዚአብሔርን ሥራ ከኛ ጋር እንድሰሩ አሁንም ማበረታታት ፈልጋለሁ እግዚአብሔር ይባርካችሁ መልካም ቆይታ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራሞች ጋር ከስሩ የሚሄደውን ወይም ደግሞ በስሩ የሚቀመጥላችሁን የባንክ ቁጥሮች በመጠቀም በልባችሁ የሞላውን ዘሮቻችሁን መዝራት ወይም ደግሞ ስጦታዎቻችሁን መላክ ትችላላችሁ እግዚአብሔር ይባርካችሁ መልካም ቆይታ ተባረኩ